ሰላም ውድ የላይፍ ቲዩብ ቻናል ተከታታዮች እንዴት ናችሁ? ሰላም ናችሁ? ለዛሬ በጣም አዲስ የሆነች ቪዲዮ ወይም አጭርና ግልጽ የሆነች ስለ ማይክሮሶፍት ኤክሴል፣ ማይክሮሶፍት ወርድ እና ማይክሮሶፍት ፓወርፖይንት እንዲሁም በኮምፒውተር አፕሊኬሽን ሶፍትዌር እንዴት እንከፍታለን ስቴፖችን የያዘች ቪዲዮ ነች። እስከ ፕሮግራም ፍጻሜ አብራችሁን ቆዩ። ላችሁኝ መሰረት እንዴት መስራት እንዳለብን፣ እንዴት መክፈት እንዳለብን ማይክሮሶፍት ወርድን፣ ማይክሮሶፍት ኤክሴልን፣ ማይክሮሶፍት ፓወርፖይንትን፣ ማይክሮሶፍት ፐብሊሸርን እንደዚህ የተለያዩ አፕሊኬሽን ሶፍትዌሮችን ስለ አፕሊኬሽን ሶፍትዌር በፊት ከነበረው ቪዲዮ ያያችሁ ይመስለኛል። ትንሽ ግንዛቤ ያገኛችሁ ይመስለኛል። ስለዚህ ስቴፑን አሳያችኋለሁ ባልኩት መሰረት ይኸው ስቴፑን ይዤ መጥቻለሁ። በመጀመሪያ ማይክሮሶፍት ወርድ፣ ማይክሮሶፍት ኤክሴል እና ማይክሮሶፍት ፓወርፖይንት ካለፈው ቪዲዮ በደንብ ማየት ትችላላችሁ። በደንብ ማብራሪያ ሰጥቼበታለሁ። ምን አይነት እንደሆነ ምን እንደሚሰሩ አፕሊኬሽን ሶፍትዌር እና ሲስተም ሶፍትዌር በምን እንደሚለያዩ ከባለፈው ቪዲዮ ማየት ይቻላል። ቀጣይ እንሰራላችኋለሁ። ለአሁን ግን እንዴት እንከፍታለን ስቴፕ ይሄው። በመጀመሪያ in order to open Microsoft Word we use the steps below። ማይክሮሶፍት ወርድ ለመክፈት የምንጠቀምባቸው ማይክሮሶፍት ወርድ በመጀመሪያ ማይክሮሶፍት ወርድ እንዴት እንከፍታለን የሚለውን የሚያሳየን ነው። ማይክሮሶፍት ወርድ እንዴት እንከፍታለን? ማይክሮሶፍት ወርድ ላይ ምን አይነት ስቴፖች አሉ? ለመጀመሪያ ስታርት ነው። እዚህ ጋር ስታርት ነች ስታርት የምትባለው ይቺ ማለት ነው። ስታርት እንላለን። ከዛ በኋላ ይሄኛው ስታርት ኦል ፕሮግራም ማይክሮሶፍት ኦፊስ፣ ከዛ ማይክሮሶፍት ኦፊስ ወርድ 2010 ያልኩት በእኔ በመከፍተው አይነት ነው። 2007 ሊሆን ይችላል፣ 2013 ሊሆን ይችላል፣ 2016 ሊሆን ይችላል፣ 2019 ሊሆን ይችላል። በተለያዩ ቨርዥኖች የተጫነ የወርድ ሶፍትዌር አለ። እሱን መክፈት ይቻላል በዚህ መንገድ። አንደኛው ሶፍትዌር ይሄ የሚያገለግለው ለዊንዶውስ 7 እና ለዊንዶውስ 8 ለቆዩ ዊንዶው ላላቸው ማይክሮሶፍት ዊንዶዋቸው ቨርዥናቸው ዊንዶው ከ10 በታች ላሉ ያገለግላል ማለት ነው። ይሄ ሁለተኛው ደግሞ እንደኔ አሁን እንደምጠቀምበት አይነት ከሆነ ስታርት ይላል። ስታርት የመጀመሪያው ስታርት፣ ከዛ ማይክሮሶፍት ኦፊስ ሚል እፈልጋለሁ ማለት ነው። ማይክሮሶፍት ኦፊስ፣ ከዛ ማይክሮሶፍት ኦፊስ ላይ ማይክሮሶፍት ኦፊስ ወርድ ሚል አገኛለሁ ማለት ነው። ወርድ ሚል አገኘው ማለት ነው። ስለዚህ በዚህ መንገድ መስራት ይቻላል ማለት ነው። ስለዚህ ይሄን በዚህ ነው አከፋፈት ዘዴው በዚህ መንገድ ነው ማለት ነው። በዚህ መንገድ መክፈት ይቻላል ማለት ነው። የሁለተኛው ማለት ነው። የአንደኛው ግን ዊንዶውስ 7 በጣም የቆዩ ዊንዶው ሆኖ ወይም ደግሞ ማይክሮሶፍት ወርድ ሲጫን ቨርዥን የተለያየ አለው እንዳልኳችሁ። ሌላው ሶስተኛውና የመጨረሻው በምን መክፈት ይቻላል? ሌላም አለ በነገራችን ላይ ራን ብለን ምን ከፍተውም ሌላ በኮማንድ ተጠቅመናል። ነገር ግን ለጊዜው እነዚህ ሶስቶችን ኢን ዘ ሰርች በተን ራይት ዘ ወርድ ኤምኤስ ወርድ ነው የሚለው ኤምኤስ ወርድ ሚል ታይፕ ሂር ቱ ሰርች የሚለው ላይ እዚህ ጋር ኤምኤስ ወርድ ብሎ መጻፍ ነው የሚለው። ኤምኤስ ወርድ ብላችሁ ጽፉ ኤምኤስ ወርድ ወይም ደግሞ ወርድ ራሱ ብቻ ወርድ ብላችሁ ብጽፉ ወርድ ነው ኤምኤስ ወርድ። ማይክሮሶፍት ወይም ደግሞ ማይክሮሶፍት ወርድ ብዬ ስጽፍ ማይክሮሶፍት ወርድ የሚል ራሱ የቻለ በዚህ መንገድ ኦፕን እለዋለሁ አለ ማለት ነው። በዚህ መንገድ መክፈት ይቻላል ማለት ነው። ስለዚህ በተለያየ ነገሮች መክፈት ይቻላል። ኤምኤስ ወርድ የሚለውን በጣም በማሳጠሪያው ጽፉት ሳይሆን ማይክሮ ብላችሁ ማይክሮሶፍት ወርድ ብላችሁ ጽፉ ይመጣል ማለት ነው። በዚህ መንገድ በሶስት አይነት መንገድ መክፈት ይቻላል። ሌላው ኦርደር ቱ ኦፕን ማይክሮሶፍት ኤክሴል ወይም የስፕሬድሺት ሶፍትዌር ነው። ይሄ ስፕሬድሺት ነው ማለት ነው። ስፕሬድሺት ሶፍትዌር ነው ማለት ነው። ስፕሬድሺት ሶፍትዌር ነው ማለት ነው። ይሄ ስፕሬድሺት ሶፍትዌር ነው የሚባለው። ስፕሬድሺት ሶፍትዌር የሚባለው ይሄ ነው ማለት ነው። ስፕሬድሺት ሶፍትዌር ይሄ ወርድ ፕሮሰሰር ነው። ይሄ ማይክሮሶፍት ወርድ ደግሞ ወርድ ፕሮሰሰር ነው ማለት ነው። ወርድ ፕሮሰሰር ነው ማለት ነው። ፕሮሰሰር ነው ይሄ ስፕሬድሺት ሶፍትዌር ላይ እንዳልኳችሁ ማይክሮሶፍት ኤክሴል ነው ያለው። ማይክሮሶፍት ኤክሴል ለመክፈት የመጀመሪያው ስታርት እንደቀድሞ ነው። ኦል ፕሮግራም ማይክሮሶፍት ኦፊስ፣ ከዛ ማይክሮሶፍት ኦፊስ ኤክሴል 2010 ወይም 2013 ወይም 2007 እያልን መክፈት እንችላለን። ሁለተኛው ነው ብቻ ይሄ ማይክሮሶፍት እዚህ ጋር ስታርት እንሄዳለን። የመጀመሪያው ስታርት፣ ከዛ በኋላ ማይክሮሶፍት ኦፊስ
የሁለተኛው ነው የሚያገለግለኝ። የሁለተኛው ይሄ ያገለግለኛል ለኔ ኮምፒውተር ማለት ነው። ስለዚህ ስታርት አልኩኝ። ከዛ ማይክሮሶፍት ኦፊስ የሚል መፈለግ ነው። ማይክሮሶፍት ኦፊስ የሚል እፈልጋለሁ። ከዛ በኋላ ማይክሮሶፍት ኦፊስ ኤክሴል የሚል አለ። ኤክሴል ማይክሮሶፍት ኦፊስ ኤክሴል የሚል አለ። በዚህ መንገድ ኤክሴልን ከፈትኩት ማለት ነው። መክፈት ይቻላል ማለት ነው። ስለዚህ በዚህ መንገድ ማይክሮሶፍት ኤክሴልን መክፈት ይቻላል ማለት ነው። በሌላ በሶስተኛው መንገድ ደግሞ ማይክሮሶፍት ኤክሴል ብላችሁ ብትጽፉ እዚህ ጋር ወይም ደግሞ ሰርች በተን ላይ ማለት ነው። ሰርች በተን ላይ ማለት ይቺ ነች። ሰርች በተን ማይክሮሶፍት ልበልና ማይክሮሶፍት ኤክሴል ብዬ ብጽፍ ማይክሮሶፍት ኤክሴል የሚል ይመጣል። ከዛ በኋላ ሌፍት ክሊክ ማድረግ ነው። ከዛ ከፈትኩት ማለት። ስለዚህ በሶስት አይነት መንገድ መክፈት ይቻላል ማለት ነው። ሌላው ፓወርፖይንት ይሄ ደግሞ ፕሬዘንቴሽን ሶፍትዌር ይባላል። ይሄ ፕሬዘንቴሽን ሶፍትዌር ነው የሚባለው ፓወርፖይንት ማለት ነው። ይሄ ፓወርፖይንት ይባላል። ፓወርፖይንት ማለት ደግሞ የተለያዩ ስራዎችን ባጭሩ ለማቅረብ የሚያገለግል የሶፍትዌር አይነት ነው። ይሄንም እንደዛው በአንደኛው መንገድ ስታርት ኦል ፕሮግራም ማይክሮሶፍት ኦፊስ ከዛ ማይክሮሶፍት ኦፊስ ፓወርፖይንት 2010 2011 2007 እያልን መክፈት እንችላለን። እንዴት እንከፍታለን? በአንደኛው ዘዴ የኔ ኮምፒውተር ኦል ፕሮግራም የሚል የለውም። ስለዚህ ኦል ፕሮግራም ከሚል ይልቅ ምንድነው የኔ ማይክሮሶፍት ኦፊስ ነው ያለው እዚህ ጋር። ስታርት አልኩኝ። ስታርት ካል በኋላ ማይክሮሶፍት ኦፊስ ነው ሁለተኛው ነው ማለት ነው። ሁለተኛውን እንትን ነው ማለት ነው ያዘው የኔ። ስለዚህ ማይክሮሶፍት ኦፊስ ፈለኩኝ። ከዛ በኋላ ፓወርፖይንት ማይክሮሶፍት ኦፊስ ፓወርፖይንት ሚል መፈለግ ነው ማለት ነው። ማይክሮሶፍት ኦፊስ ፓወርፖይንት ሚል ይኸው እዚህ ጋር አለ። ማይክሮሶፍት ኦፊስ ፓወርፖይንት 2010 ይላል። ስለዚህ በዚህ መንገድ መክፈት ይቻላል ማለት ነው። በዚህ መንገድ ማይክሮሶፍት ኦፊስ ፓወርፖይንት መክፈት ይቻላል። በሶስተኛው ደግሞ ሰርች በተን ላይ ኤምኤስ ማይክሮሶፍት ፓወርፖይንት ብዬ ስጽፍ እዚህ ጋር ማይክሮሶፍት ፓወርፖይንት ሲመጣ ሌፍት ክሊክ ኦኬ እንለዋለን። በሌፍት ክሊክ ከዛ በኋላ ከፈተልን ማለት። ስለዚህ የተለያዩ ስራዎችን እዚህ ጋር ሄደን ታይትል አለ የተለያዩ ስራዎችን። ስለዚህ እንዴት እንደምንሰራ በሚቀጥለው ቪዲዮ ሰራላችኋለሁ ማለት ነው። ለዛሬ ግን እንዴት እንከፍታለን የሚለውን ካየን በቂ ነው። እነዚህ ሶስት ሶፍትዌሮች ወይም ማይክሮሶፍት ወርድ፣ ማይክሮሶፍት ኤክሴል እና ማይክሮሶፍት ፓወርፖይንት አብዛኛው የምንጠቀምባቸው አገልግሎት የሚሰጡ ስለሆኑ እነዚህን እንዴት እንደምንከፍታቸው ካየን እንዴት እንደምንከፍታቸው ወይም ደግሞ እንዴት እንደሚከፈቱ የመጀመሪያ እሱ ነው ዋናው ይሄ ነው። ስለዚህ ማይክሮሶፍት ኤክሴል፣ ማይክሮሶፍት ፓወርፖይንት እንዴት ይከፈታል የሚለውን እንዴት እንከፍታለን፣ እንዴት ኦፕን እናደርጋለን የሚለውን ካየን ለቀጣይ ደግሞ በሌላ እንዴት እናደርጋለን ሴቫስ የሚለውን በዛው እንትኑን in order to steps to create to open Word, Excel, PPT የሚቀጥለው ኤክስቴንሽን ወርዳቸውንም እንዴት እንደሆነ እናያለን ማለት ነው። በዛሬ እዚህ ጋር ሴቭ ነው። ውድ የላይፍ ቲቪ ተከታታዮቻችን ስለተከታተላችሁን እናመሰግናለን። በሚቀጥለው እስከምንገናኝ በሰላም ቆዩ።